እንኳን ደህና መጣችሁ። ስሜ ሰናይት መኮንን እባላለሁ። ይሄ አዲስን ኬፕታውን ሬስቶራንት ነው። 12 አመት ሆኖታል እዚህ ሀገር ከተጀመረ። ከዛ በፊት ደግሞ የጀመርነው ዳሪ ሰላም አዲስን ዳሪ ይባላል። ይሄ እንግዲህ ያው እንደምታወቀው የኢትዮጵያ ኮፊ ሴረሞኒ የአገራችን የቡና አቀራረብ ሁኔታ ነው። ቤቱም እንደሚታየው በኢትዮጵያዊ እነት መልክ ነው አቀራረቡ። My name is Patrick. I'm a waiter at Addison Cape Restaurant and I've been working here for 2 years. Patrick ibalallo. Addison Cape Restaurant ust bastenagajinet sira 2 amet hononyal. Ethiopian alawqatin gin lemayet yol gize minyote no. Ezi bemqonyet tinnish amarinya qonqochin iyelemedin no. Salamta andet indemisetatto aqallo. እንዲሁም እንዴት እንደሚያመሰግኑ ቀስ በቀስ እየተማርኩ ነው። ከኢትዮጵያ ምግቦች የምወደው ጥብስ፣ በተለይ መረቅ ጥብስና ሽሮ ጣፋጭ ምግቦች ናቸው። ሽሮ በርግጥ መስራት አልችልም፣ ሲሰሩ አይቻለሁ። ቀላል ይመስለኛል። መሰረታዊ ቅመሞችን ካገኘሽ ሽንኩርት፣ ዘይትና የሽሮ ዱቄት የሞቀ ውሃ አድርገሽ ትሰሪያለሽ። Kekalicha miso lamb yepekalicha and dorawot and kaiseka wot and prawns wot prawns wot Kaiseka is daughter what? በጣም አመሰግናለን መጣችሁ ስለያያችሁልን። መልካም ቆይታ ይኖራችሁ። ኬፕታውን ከመጣው አንድ አመት ሊሞላኝ ነው። ካንዶር በኋላ አንድ አመት ይሞላኛል። መጀመሪያ ወደ ኬፕታውን ስመጣ የባህልም ልጅነት አለ፣ የቋንቋም ልጅነት አለ። እነዚህ ነገሮች ትንሽ ቻሌንጅ አድርገውኛል፣ ግን በጊዜ ሂደት ሁሉንም ነገር ተመረያለሁ ያስባለሁ። አሁን ራሴን እንደ ሳውዝ አፍሪካዊ ነው ማየው። ባህላቸውንም ታሪካቸውንም በደም ተመረያለሁ። ምን ተስኖት ባላለሁኝ ሳውዝ አፍሪካ ኬፕታውን ነው የምኖረው። ከኢትዮጵያ ከመጣው ቆየው ኬፕታውን አንድ 5 አመት አሁን 5-6 አመት ይሆነኛል። ኬፕታውን ነው ቤዝ ያደረኩት፣ የተማርኩ ነው የሰራሁኝ ነው። የመጀመሪያ እዚህ ስመጣ ትንሽ የባህል ልዩነቱም ነበረ። ኢትዮጵያ ያልተገዛች ሀገር ናት። የመጣሁት ትንሽ በኮሎናይዜሽን ኢፌክት ያለበት ሀገር ላይ ነው የመጣሁት እና ከዛ ጋር ተያይዞ ጥቁር ከመሆን ጋር ሴት ከመሆን ጋር ትንሽ ቻሌንጆች ነበሩት። እነሱን እንግዲህ በጊዜ ሂደት ግማሾቹንም እያሸነፍ ግማሾቹንም እየቻልናቸው እዚህ ደርሰናል። ቻሌንጅ የትም አለ። ከቻሌንጁ አንዱ የነበረው በላም ቢዝነስ ውስጥ ገቢ ቻሌንጅ ያረጋኛል ብለሽ የምታስቢው ቋንቋ ነው። ምክንያቱም ሞስት ሳውዝ አፍሪካ እንግሊዘኛ ተናጋሪዎች ናቸው አብዛኞቹ። ከዛም ደግሞ የራሳቸው ቋንቋዎች አሉ። ግን ቀላል አልነበረም። ደስ የሚለው ሀበሻ ደፋር ነው። የትም ቦታ ብሄድ ይደፍራል። እና ደፋር ስለሆነ ሀበሻ ምንም ነገር ችግር የለበትም። ምንም ነገር ለመጀመር ሂክንለን ሰምቶ ያሉትን ሰምቶ ደግሞ እንደገና መመለስ ይችላል። ሳውዝ አፍሪካ ለመግባት በቦርደር ትገቢያለሽ፣ ቀጥታ ትገቢያለሽ፣ በግራ አቋርጠሽ ትገቢያለሽ። መውጣት ግን ከባድ ነው።
ምን አረከ ከገባሽ በኋላ ወረቀት ታገኛለሽ የአሳይለም ሲከር መኖርት የስደተኛ ወረቀት ነው መኖርት ቻለሽ መማርት ቻለሽ በሱ ህክምና ማግኘት ቻለሽ ከሀገር መውጣት ግን ስትፈልጊ ከሀገር አያስወጣሽም እሱ 10 አመት 20 አመትም 30 አመት ትቆሚያለሽ በዛ በኩል ያለው የፎሬን ፖሊሲ አሰራራቸው ከሆም አፌር ጋር በጣም በጣም ያስጠላና በጣም ጥሩ አይደለምና that's the most challenge ደኛ አሁን እዚህ ያለ ነው ለመስራት ቀላል ነው ለመማር ቀላል ነው ሀገርሽን ማየት ስትፈልጊ መውጣት ስትፈልጊ ግን ወረቀቱ አያስወጣሽም ትልቁ አስቸጋሪው ነገር የሳውዝ አፍሪካ እሱ ያለውን ይሄ ቀድም የገለጽኩትን የባህልና የታሪክ ልዩነታችንን ለማቻቻል ከመጣው ጊዜ ጀምሮ መበላበትን መጠጣበትን ብዙ ሳውዝ አፍሪካም ከሚሉበት ቦታ ነበር ያደረኩትኝ ስለዚህ የበለጠ ስቀርባቸው ብዙ ነገር ስለነሱ ያወቁ ስመጣ ያንን ልዩነታችንን ለማጣበብ ችያለሁ መጀመሪያ አላማው ለትምርት ነበር ከዛ በኋላም ደግሞ ያው ብዙ ስለ ኬፕታውን ያው ተቅለው ደው አፍሪካ ግን ስፔሲፊክ ኬፕታውን ብዙ የሰማሁት ነገር ነበር ላይክ ጥሩ ሰዎች መጣው ህይወታቸው ሲቀይሩ ሰምቻለሁ ከጓደኞቼም ከሌሎችም ይሄም ነው አንዱ ውሳኔ ነው ትምርት ከጨረስኩ በኋላም ያልተመለስኩበት ምክንያትም ይሄ አንዱ ነው በዛ የተነሳ ተስፋ ነበር እና ያው እስካሁን እየሰራው ነው ቀስ በቀስ ያው የመቀየር ተስፋ አለ መቀየር ይቻላል ብያምናለሁ እዚ ያው ለዛ ነው እስካሁን እዚ እየሞከርኩ ያለው ማለት ነው እንግዲህ እዚ ከመጣው ያየሁት ብዙ ነገሮች በነጮቹ ቁጥጥር ስር ላይ ናቸውና ከላይ ሆኖ ማወቅ ከላይ ሆኖ ማየት የሚፈልጉት ወይ የሚያቆት እስከዛሬ በአላቸው ቆይታ ውስጥ ነጮቹ ነውና ከላይ ሴት ሆኖ ጥቁር ሆኖ ሲመጣ ትንሽ ያን ለመቀበል ያንገራግራሉ እኔ እንደውም ትንሽ ከበድ ያለኝ ፓርት ከ ጥቆቹ ጋር መግባባቱን ነው እንጂ ነጮቹ ሰማም ብዙ ማላስቸገረኝም ነበር እኛ መጀመሪያ ስናድግ ማለት ነው ኢትዮጵያን ሆነን ማለት ነው ስታድግ መጀመሪያ የምትፈራው ነገር የለም ስታስብም የምትገድበው ነገር የለም የምትናገረው ሰው ራሱም መጀመሪያ የሚገድበ ነገር የለም ምክንያቱም መጀመሪያም ስታድግ በህይወት ውስጥ የለም ጭንቅላት ውስጥ ማገናዘብ አትችልም እዚህ ከመጣው በኋላ ግን ጠቅልሎ የተለየ ነው መጀመሪያ ከመናገር ከማሰብ በፊት መጀመሪያ የምትናገረው ሰው ማወቅ አለብህ ከዛ በኋላ ደግሞ እዚህ የሚሰራው አስተሳሰብ ምንድነው ባህሉ ምንድነው የሚለው ወይም ደግሞ የተለመደው ነገር አንዳንዴ ሳይታሰብ እንኳን የተለየ ነገር አንተ ላይክ በቃ ሀበሻ በመሆንን ሳታስበው በመታረገው ነገር ወይም ደግሞ ነጭ አሁን ነጭ ብቻም ይገባበት ቤት አለ አሁን ጥቁሩ ላይክ ህግ ባይሆንም ላይክ ማይገባበት ቦታ አለ ያው ዘለ ሳታከስት ገባ ደን ሰው ሚያይ ያው በቃ እንዴት ነው ላይክ ከየት የመጣ ሰው ነው አይነት ነገር ነው እኔ እንደውም ቀኛ ለመገዛቴን ያመሰገንኩት እዚህ ስመጣ ነው አሁን ለምሳሌ አሁን አንድ ሬስቶራንት የትም ቦታ በሄድ ይሄ ከቀኝ መገዛቱ ጋራ ያሉት ነገሮች ለምሳሌ ኢንፍሬሪቲ ኮምፕሌክስ ለምሳሌ እኔ የለብኝም የሚያሳዩኝ ነገር ራሱ አይገባኝም እኔ ነጭ ስለሆነ ማንም ከኔ ይበልጣል ወይ ያንሳል ብዬ እንደዛ ነጭ እንቅላት ይወስ ስለሌለ ለስራ እንኳን የትም ቢሮ ብሄድ እኔ ካለው ከበላዩ ነው የምጀምረው ግን ጥቁር ሲሆኑ አረ ነጭ ነው እሱ ጋር አይገባም ምናምን የሚል አይነት ሜንታሊቲ ያለ እኔ ያለ መገዛቴን በዛ እዚህ ከመጣው በኋላ እንደም ያመሰገንኩት የበታችነት አይሰማንም ነጭ ስለሆነ ወደ ላይ የምናደርገው ጥቁር ስለሆነ ወረታችን እናሳንሰው ነገር የለንም በተፈጥሯችን ኢትዮጵያዊ ስለሆነ ሰው በሰውነቱ እናከብር ህዝቦች ነንና ያ ለኔ በደንብ ጠቅሞኛል ለስራ መሄድ ያለብኝ ድረስ እሄዳለሁ ጥቁር መሆኔ ሴት መሆኔ ነጭ መሆኔ አሚን ነጭ መሆናቸው እነሱ አያግደኝም ለኔ ስለዚህ አለመገዛታችን ያደግንበት ካልቸር ሃይማኖታችንም አገራችንም የሰጠችን ነገር ይሄ እንደዚህ አይነት ፐርሰናሊቲ እንዲኖረን አድርጓል ብዬ አስባለሁ ያ ለኔ በጣም ጠቅሞኛል እኔ ሁለት ሃይጃክ ተደርጌያለሁ ሃይጃክ የተደረኩበት አንደኛው መኪና አቆሜ በሆነ ለቅሶ ደርሰን ከዛ ተመልሼ ወጥቼ የሆነ ቃላ ወጣ ስል ያዙኝ እና በጣም ስለደነገጥኩኝ ቁልፉን ስጠኝ ስለኝ ቁልፌን ይዤው ስለነበረ በእጄ ቁልፍን አልሰጥም አልኳቸውና ፓኒክ አርኩኝ በጣም ደነገጥኩና ተከራከረን የእግዚአብሔር ጥበቃ ሆኖ ተውኝ እንጂ በጣም ከባድ ነው ምክንያቱም እዚህ ሀገር በጣም ቀላል ነው ሲገሉሽ የሆነ ከተማ ሄደሽ እንደምትኖሪ ሰርቫይቭ እንደምታሪግ እንጂ የሚያስበው ለመጨረሻ እስከት እንደምትጠፊ አያስቡም እዚህ ሲገሉሽ ጆሃንስበርግ ሄደሽ ላይፍሽ ይቀጥላል ብለው ነው የሚያስቡት ለኔ ትንሽ አስደንጋጭ ጊዜ የነበረው ምንድነው እዚህ ለቤት ጽዳት ለምናምን ዙምባቢያን የሚሰሩ አሉና ቤቴን ላጸዳ ብዬ አንድ ዙምባቢ ልጅ የመጣውና ቤቱን አጽድታ እስከተጨርስ ቤቱን ትቼላት ልሄድ ነበር ያሰብኩት ግን ነው እንደሱ አይደረግም
ውስጥ እነሱን አስገብተሽ በሩን ቆልፈሽባቸው አንቺትም ዞርሽ ሄደ ስትመለሺ ሲጨርሱ በር ትከፍችላቸዋለሽ አሉ። እና ለኔ በጣም ትልቅ የሞራል ግጭት ነበር የነበረው። እንዴት የሰው ልጅ አለመተማመን ደረጃው እዚህ ደረጃ ይደርሳል ብዬ በጣም ሾክ አድርጎኝ ነበር። ስለዚህ አንድ ሰው እዚህ ቤት እንዲያጸዳልህ ወይ የሆነ ነገር እንዲያደርግልህ ከፈለክ ውስጥ ቆልፈበት ይላል and you will make sure ምንም እቃ ይዞ ከቤት እንዳልወጣ። እና የፈለገ ብትተዋወቅ ምን ብትል የሰው ልጅ የመተማመን ደረጃው እዛ ድረስ መድረሱ እኔ በጣም ሾክ አድርጎኛል። ለኔ ሁሌ ማስበው ነገር አገሬ የሚመልሰኝ ነገር ሁሌ ላይክ ያገሬ ሰው ነው ባህሌ ነው ለካልቸሩ ነው ሰው ነው መሬቱ አይደለም መሬቱ መሬት የሚያርገው ሰው ነው እና በዛ የተነሳ እና እሱ ነው እዚህ ማታገኘው ነገር ገንዘብ ልታገኝ ትችላለ ጓደኞችም አዲስ ሰዎችም ልታገኝ ኤክስፒሪየንስ ትምርቱም ልታገኝ ትችላለ ግን መቼም መልሰ ማታገኘው የት ማታገኘው ግን ያገሩ ሰው ያገሩ ባህል ያገሩ አስተሳሰብ ነው እና እሱም ብቻ እንኳን ላይክ መንፈስን በሰላም እንድትተኛ ያረጋል ማለት ነው። ጥሪያችንና ክብራችሁ ስለመጣችሁ በጣም አመሰግናለሁ። ጥሩ ጊዜ እንዳሳለፋችሁ እርግጠኛ ነኝ።